በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃለ አዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ ያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሐ ግብር ነው። ቃለ አዋዲ ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። ቃላዋዲ የቴሌቪዥን ፕሮግራም ከነሐሴ 11 እስከ ነሐሴ 20 መንፈሳዊ ጉዞ አዘጋጀ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ወደ ገለጸበት ስፍራ ወደ ደብረ ታቦር አብረን እንጓዝ። ለበለጠ መረጃ 0911411445 0933188176 ቃላዋዲ የቴሌቪዥን ፕሮግራም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዩ ልዩ ስፍራ ሆናችሁ ይህንን የወንጌል መልእክት የመስማት ዕድል የገጠማችሁ ሁላችሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም ይድረሳችሁ። ባለፈው ሳምንት በነበረን የትምህርት ክፍለ ጊዜ የመዳን እምነት በሚለው ርዕስ ስር የጌታችን የኢየሱስ ክርስቶስን መስቀል ስንመለከት ልናስተውላቸው ከሚገቡ ነገሮች የመጀመሪያ ብለን ያዝነውን እግዚአብሔርን ፍቅር በተመለከተ እግዚአብሔር በመስቀሉ ለኛ የገለጠውን ፍቅርን ማዕከል አድርገን ተምረናል። በዛሬው የትምህርታችን ርዕስ በጌታችን በኢየሱስ ክርስቶስ መስቀል ልንማራቸው ወይም ልናስተውላቸው ከሚገቡ ነገሮች ሌላኛው የእግዚአብሔርን ፍቅር ያየንበት የክርስቶስ መሰቀል እግዚአብሔር በኃጢአት ላይ ያለውን ጥላቻ ጭምር ያረጋገጠበት እውነት መሆኑንም እንድናስተውል እግዚአብሔር ኃጢአትን በተመለከተ ያለውን ማቋም እንድንረዳ የሚረዳን። ስለዚህ እግዚአብሔር ባስለመደን ጸጋና ምሕረት በኩል ዛሬም ከኛ ጋር እንዲሰራ ቅዱሱ እግዚአብሔር መንፈስ በልዩ ልዩ ስፍራ ሆነው ይሄንን ያውቃል በሚሰሙ ጆሮዎች ሁሉ ላይ በመረትና በጸጋ የዘላለም ሐሳቡን እንዲያስተላልፍ የእግዚአብሔር መልካም ፈቃድ ነው። ደሞም ጤናማውን እግዚአብሔር ቃል በማጣመም ቃሉ ከተነገረበት ዓላማዎች ሰዎች እንዲረዱት በማድረግ የሚሰራ የክፋት ኃይል በኢየሱስ ክርስቶስ ቅዱስና ሕያው ስም የታሰረም እንዲሆን እንጸልያለን። እንግዲህ የጌታችን የኢየሱስ ክርስቶስ መሰቀል እግዚአብሔር እኛን በፍቅር ያነሳበት የምሕረቱ የይቅርታው የፍቅሩ የመጨረሻው ነገር መሆኑን ከዚህ በፊት በነበረን የትምህርት ጊዜ ደጋግመን ተመልክተን እግዚአብሔር ምሕረትና ጸጋ በተመለከተ ባየንበት በዚያው መጠን የእግዚአብሔር ምሕረትና ጸጋ በጽድቅ የሚዳኘው አምላክ ኃጢአትን ወይም ደግሞ በደልን ሳይቀጣ ወይም ደግሞ ለእርሱ የሚሆነው ምላሽ ሳይሰጥ ያላከናወነው እንዳልሆነ ሁላችንም እናውቃለን። ከዚህ የተነሳ የጌታችን የኢየሱስ ክርስቶስ መሰቀል
እግዚአብሔር ለኛ ያለውን ፍቅር ያረጋገጠበት ብቻም ሳይሆን ኃጢያትንም የቀጣበት እውነት እንደሆነ የምናስተውልበትን መልእክት እንሰማለን። እግዚአብሔር ጸጋ ከሁላችን ጋር ይሁን። በዮሐንስ ወንጌል ምዕራፍ 10 ቁጥር 17 እና 18 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ራሱ የተናገረው ነገር በማስታወስ መልእክቴን እጀምራለሁ። በዚህ በምዕራፍ 10 ላይ ምንደኛ ያልሆነው እረኛ ነፍሱን ስለ በጎቹ ሊያኖር የሚቻለው እረኛ የበጎች በር ብቻም ሳይሆን እረኛም ሆኖ የተገለጠው እረኛ መድኃኒታችን ኢየሱስ ክርስቶስ ራሱን አሳልፎ ስለሚሰጥበት ለመንጋው ስለሚተውበት ማንነት ከተናገረ በኋላ ሞቱን በተመለከተ ግን ልናስተውለው የሚገባ እውነት እንዳለ የሚያረጋግጥ መልእክት ሲያስተላልፍ እናየዋለን። ቁጥር 17 እና 18 ላይ እንደዚህ ይላል፣ ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔም በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላነሳት ሥልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበል ይለናል ጌታ። መድኃኒታችን ኢየሱስ ክርስቶስ እኔና እናንተን ለማዳን ወደዚህ ዓለም መጥቷል። የበጎች እረኛ ሆኖም ተገልጧል። ብዙ በኃጢአት በተለያየ አይነት ድካም የነበሩ ሰዎችን በምሕረትና በይቅርታ አንስቶ የእግዚአብሔርን ፍቅርና ርኅራኄ እያሳየ በነገር ሁሉ እያገዘ አስከትሏል። ይሄ ጌታ ነፍሱን ለደቀ መዛሙርቱና ከዛ በኋላ ላለው የሰው ዘር ሁሉ ለመስጠት በተዘጋጀበት ጊዜ ነፍሱን ሊሰጥ መዘጋጀቱን ከተናገረ በኋላ ሞቱን በተመለከተ በዙሪያው ያሉት ሰዎች እንደ ማንኛውም ደካማ ሰው ሟች ሞት እንዳይመለከቱት አቅም የሌለው ደካማ የሆነ ያለመሞት እድል የሌለው ሟች ሆኖ እንዳይሰማቸው በፍቅር ለፍቅር የተከፈለ ዋጋ እንደሆነም እንዲያስተውሉ በእግዚአብሔር አብ ፈቃድ በራሱን ፈቃድ ወደዚህ ዓለም የመጣ ነፍሱን ለማኖርም ሆነ ለማንሳት ሥልጣን ያለው ስለዚህ በእንዲህ አይነት ሁኔታ ሕይወቱን ሊከፍ የተገለጠ እረኛ እንደሆነ ሲያረጋግጥላቸው እናያለን። ነፍሴን ደግሞ አነሳት ዘንድ አኖራለሁ አለ። ስለዚህ አብ ይወደኛል በማለት ነፍሱን ለሞት አሳልፎ የሚሰጠው ጌታ በእግዚአብሔር ተጠልቶ በእግዚአብሔር ተትቶ ሳይሆን እግዚአብሔር የሰውን ልጅ ለማዳን ያለው እቅድ ፍጻሜ ሆኖ መገለጡን በሚያረጋግጥ ሁኔታ በነፍሱ ላይ ሞት እንደሚኖር ወይም ደግሞ እንደሚሞት መሞት ብቻም ሳይሆን እንደሚነሳ ይናገርና እግዚአብሔር አባቴ ይወደኛል በማለት የእግዚአብሔርን ፍቅር ጭምር ያረጋግጣል። እግዚአብሔር የሚወደው ልጁን ወደ ዓለም ይላካል። የሚወደው እጅግ በጣም የተወደደው ሕያው የሆነው በጥላቻ ሞት ተገብቶት ሳይሆን የተወደደውን እግዚአብሔር ለሚወደው ዓለም መስጠቱን በሚያረጋግጥ ሁኔታ እጅግ በጣም ለተወደደው የሰው ዘር የተሰጠ ተወዳጅ ልጅ ሆኖ ነው ክርስቶስ ወደዚህ ዓለም የመጣው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ስለ ሞቱ ሲናገር አባቱ ለዚህ እንደላከው ያረጋግጥና አባቱ ለዚህ ሲልከው ጠልቶት ሳይሆን የወደደው ግን እኛን እንዲያነሳ በፈቃዱ መላኩን ጭምር ሲያረጋግጥ እናያለን። እንዲህ ባለው ሁኔታ ወደዚህ ዓለም የመጣው የኢየሱስ ክርስቶስ የምድር ላይ አገልግሎቱ ፍጻሜ የሆነውን የመስቀል ሥራ ሲሰራ ከሁለት ወንበዴዎች ጋር እንደ ወንበዴ ተቆጥሮ
አንድ ላይ መቸንከሩንና በመስቀል ላይ እግዚአብሔር ኃጢአትን በተመለከተ ያለውን አቋም የሚያረጋግጠውን ቅጣት ስለኛ ሲቀጣና ያለ ራይታችን ኢየሱስ ክርስቶስ የሁላችንን በደል ተሸክሞ ነው ወደ ቀራንዮ መስቀል ይወጣል። ኢሳይያስ ምዕራፍ 53 ቁጥር 6 ላይ እርሱ ስለበደላችን መቁሰሉን ስለበደላችን መድቀቁንም ከተናገረ በኋላ የደህንነታችን ተግሳጽ ሕይወታችን በርሱ እንደሆነ የሚናገርና በርሱም ቁስል እኛ መፈወሳችንን እግዚአብሔርም የሁላችንን በደል በእርሱ ላይ ማኖሩን ይናገራል። በፍጹም ንጽህና ተጸንሶ የተወለደው ጌታ ያለ ኃጢአት በምድር ላይ የኖረው ጌታ በንግግር በሥራ በሰው በእግዚአብሔርም ዘንድ ነውር ያልነበረበት አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መስቀል ሲሄድ ግን የሁላችንንም በደል ተሸክሞ እንደነበረ ቃሉ ይናገራል። እንግዲህ በክርስቶስ ላይ ከተፈረደ በኋላ አይሁድ እንደፈቃዳቸው ሊያደርጉት ከጲላጦስ ዳኝነት ተቀብለው ከወሰዱት በኋላ መድኃኒታችን ኢየሱስ ክርስቶስ መስቀሉን ከተሸከመበት ጊዜ አንስቶ በመስቀል ላይ እስከተቸነከረበት ሰዓት ድረስ የነበረውን ሁኔታ ስንመለከት ኃጢአታችንን በሥጋው በእንጨት ላይ ተሸከመ ተብሎ እንደተጻፈ ጌታችን መስቀል ላይ የታየው የሁላችንንም በደልና ኃጢአት ተሸክሞ ነው። ንጹሐ ባሕርይ የሆነው እግዚአብሔር አብ ከላይ ሆኖ ወልድን ሲመለከተው ወልድ በመስቀል ላይ የሕዝብን ሁሉ ኃጢአት ተሸክሞ ነው ይታየ ነበር። በእርሱ ደስ የሚለኝ የምወደው ልጄ በማለት እግዚአብሔር ስለ ልጁ በመሰከረበት ዮርዳኖስ ወንዝ ዳርቻ ደግሞ ታቦር ተራራ ላይ በፍጹም ንጽህና የተገለጠው መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ግን የታየው ታቦር ተራራ ላይና ዮርዳኖስ ወንዝ ዳርቻ ላይ በታየበት ሁኔታ እንዳልሆነ ቃሉ ያረጋግጣል። ስለዚህ ተወዳጁ ክርስቶስ፣ ነውር የሌለበት ክርስቶስ፣ ኃጢአት የሌለበት ክርስቶስ፣ በደል የሌለበት ክርስቶስ፣ የሕያው እግዚአብሔር ልጅ የሆነው ክርስቶስ፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ ትንቢት ተነግሮለት የተወለደ መድኃኒታችን ኢየሱስ ክርስቶስ ቅዱሱ እግዚአብሔርን በእርሱ ደስ የሚለኝ ብሎ ስለ ቅድስናው ስለ ንጽህናው የተናገረለት ንጹሕ የሆነው ጌታ መስቀል ላይ ግን ሲወጣ በዛ ማንነቱ እንዳልታየ ቃሉ ያሳየን። ምክንያቱም እግዚአብሔር የሁላችንንም በደል በእርሱ ላይ አኖሯል። አሁን በእግዚአብሔር መለኮታዊ ማንነት ክርስቶስ ሲታይ በምድር ላይ ያሉ የሰው ልጆች ሁሉ ድካምና እርኩሰት ክርስቶስ ላይ ተከምሮ ይስተዋል። ስለዚህ እግዚአብሔር አብ ልጁን የሚያየው የሁሉን በደል በተሸከመበት ማንነቱ ስለነበር እግዚአብሔር ኢየሱስ ክርስቶስን ሲያየው ያየው ከዛ በፊት በነበረው ሁኔታ ስላልነበር አባቶ ሆይ ብትወድስ ይህችን ጽዋ ከኔ አሳልፋት፣ ሳልጠጣት ታልፍ ዘንድ የማይቻል ከሆነ ግን ያንተ ፈቃድ ይሁን እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደጸለየው እግዚአብሔር ይህንን መራራ የሞት ጽዋ ከኢየሱስ ክርስቶስ በመውሰድ ክርስቶስ እንዳይሞት አላደረጉ። ምክንያቱም ኢየሱስ ክርስቶስ ኃጢአት ሆኖ መስቀል ላይ ይታይ ስለነበር። ለዚህ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 21 ላይ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው በማለት ኃጢአት የሌለበት ክርስቶስ መስቀል ላይ ኃጢአት ሆኖ እንደታየ ይናገራል። ኃጢአተኛ ሆኖ አይደለም የሚለው ቃል ኃጢአተኛ ሆኖ አያውቅም። ክርስቶስ ሲጸነስም ሲወለድም
በልጅነቱ ከፍካለም በኋላ በተሰቀለበትም ጊዜ ከወንበዴዎች ጋር አንድ ላይ መስቀል ላይ በወጣበትም ሰዓት ኢየሱስ ክርስቶስ በየትኛውም የታሪክ አጋጣሚ ኃጢአተኛ ሆኖ አያውቅም። ግን ኃጢአት ሆኗል። በደልን ተሸክሞ ሰው ልጆችን ኃጢአት ሁሉ ተሸክሞ በዓለም ያለውን እርኩሰት ሁሉ ተሸክሞ የዓለሙን ኃጢአት የሚያስወግድ እግዚአብሔር በግ መባሉን እንዳንዘነጋው የዓለሙን ኃጢአት ከሚለው ቃል ጋር በዓለም ውስጥ ያለውን እርኩሰት ሁሉ እንዳንረሳ በምድር ላይ ያለው የሴሰኛው ሴሰኝነት፣ የቀላጩ ግብረ ሰዶማዊነት፣ የሌባው ሌብነት፣ በዓለም ውስጥ አሉ የሚባሉ እርኩሰቶች ጠቅላላ ክርስቶስ ላይ ተጭነው ይታዩ ስለነበረ መድኃኒታችን ኢየሱስ ክርስቶስ በተሰቀለ ሰዓት ከላይ ሆኖ የሚያየው እግዚአብሔር ኃጢአትን በሚያይበት ዓይን ነበረ ክርስቶስን የሚመለከተው። ስለዚህ እግዚአብሔር በኃጢአት ላይ ያለውን ጥላቻ አረጋገጠበት። ይህችን ጽዋ ከእኔ አሳልፋት ላለው ለልጁ አዎንታዊ ምላሽ ሳይሰጥ ጽዋውን ሳያሳልፍ ሞቱ እንዲቀር ሳያደርግ ከሁሉ በላይ ለሆነው ለኢየሱስ ክርስቶስ ጣልቃ ሳይገባ በሆነው ነገርና በእግዚአብሔር ማንነት መካከል ሌላ የተለየ ነገር ሳይከናወን እግዚአብሔር ኃጢአትን በሚያይበት ሁኔታ ክርስቶስን ተመለከተ። ይህንን ሁኔታ ቅዱስ ጳውሎስ ኃጢአት ያላወቀውን እርሱን ነው። ኃጢአት ማድረግ አንድ ጉዳይ ነው። ኃጢአትን ማድረግ አለማወቅ ደግሞ ሌላ ጉዳይ ነው። ንጽህናው የባህሪ መሆኑን ነው የሚያረጋግጥ። ኃጢአትን ሊያደርግ አለመቻል ብቻ አለ። ኃጢአትንም አያውቅም ማንነቱ። በማንነቱ ውስጥ ርኩሰት የለም። በማንነቱ ውስጥ የኃጢአት ዝንባሌ የለም። እሱ የእግዚአብሔር ልጅ ፍጹም ሰው ቢሆንም ፍጹምም አምላክ ነው። ስለዚህ ፍጹም ሰው ፍጹም አምላክ የሆነው ጌታ በዚህ ማንነቱ ኃጢአትን አያውቅም አላደረገም አይደለም አያውቅም ነው የሚለው ቃል። አውቆ አለማድረግ፣ አውቆ መሸሽ፣ አውቆ ያንን ነገር ለማድረግ አለመፈለግ ሌላ ጉዳይ ነው። ግን በማንነቱ አያውቅም፣ ከባህሪው ጋር አይስማማም፣ ፍጹም ነውር ሊያደርግ አይችልም። ከማይችላቸው ነገሮች አንዱ ክርስቶስ ኃጢአትን ማድረግ አለመቻሉ። ስለዚህ ኃጢአትን ማድረግ አይችልም ጌታ። ይህንን የማያውቀውን ጌታ እግዚአብሔር ስለ እኛ ኃጢአት አደረገው። እግዚአብሔር በክርስቶስ ሞት አዳነን ስንል፣ መድኃኒታችን ኢየሱስ ክርስቶስ ስለ እኛ ተሰቀለ ስንል፣ የክርስቶስ ስነ ስቅለት የእግዚአብሔር ፍቅር ማረጋገጫ ነው ስንል፣ የጌታችን የኢየሱስ ክርስቶስ መሞት የእግዚአብሔር ፍቅር ማረጋገጫ ብቻም አይደለም። ይሄ ደግሞ ሊስተዋል የሚገባው ሌላኛው የወንጌሉ ወይም የመስቀሉ መልእክት ነው። እግዚአብሔር ኃጢአትን የሚጠላ ቅዱስ አምላክ፣ እኔ ቅዱስ ነኝና በኑሯችሁ ሁሉ ቅዱሳን ሁኑ በማለት እንደተናገረ በብሉይ ኪዳን ያገለግሉት የነበሩ የብሉይ ኪዳን ካህናት ጭምር ቅድስና ለእግዚአብሔር የሚል ሪቫን ግንባራቸው ላይ አስረው ለቅዱሱ ቅድስና፣ ከሁሉ ንጹሕ ለሆነው ቅድስና፣ እጅግ በጣም ለነፃው ቅድስና፣ በሰማይ በምድር ላለው ለልዑሉ አምላክ ቅዱስ የሆነ መስዋዕት ያስፈልጋል በማለት እነርሱ በግል ማንነታቸው ቅዱስ ባይሆኑ በሚያቀርቡት ነገር ግን በመቀደስ በእግዚአብሔር ፊት ለመቅረብ ሲታገሉ መኖራቸው የእግዚአብሔርን ባህሪ የሚያረጋግጥ ነው። እግዚአብሔር የመጨረሻው ቅዱስ ነው። የመጨረሻው እውነት ነው። የመጨረሻው ንጹሕ ነው። የመጨረሻው በጽድቅ የሚዳኝ አምላክ ነው። የመጨረሻው ዳኛ ከከፍታዎች ሁሉ በላይ ያለው ከፍታ ላይ ያለ ከፍ ያለ ነው። እግዚአብሔር በቅድስናው ግሩም የሆነ አምላክ ነው። ወገኖቼ ቅዱሱን ነው የምናመልከው። ኃጢአት የማይስማማው፣ እርኩሰት የማይስማማው፣ በደል የማይስማማው በደልና እርኩሰት የሞላው ማንነት እንደተጨመላለቀ ለመቀበል ባህሪው ስለማይፈቅድለት ደም የሚያስፈልገው ኃጢአትና አደፍ ወይም ቆሻሻ ቢሆንም እንዲህ አይነቱን እድፍ በልጁ ደም በማንጻት የኢየሱስ ክርስቶስን ሕይወት በመሰዋት ሊያስወግድ የተነሳ የኃጢአትን ጉዳይ በተመለከተ ጭክን ያለ ማንነት
ምንነት ያለው መለኮት መሆኑ መዘንጋት የለበትም። የእግዚአብሔር ፍቅር ነው ስንል ኃጢአትን ይወዳል ማለታችን አይደለም። እግዚአብሔር ፍቅር ነው ስንል ድካማችንን በተመለከተ ቸልተኛ ነው ማለት አይደለም። እግዚአብሔር ፍቅር ነው ስንል የምንጨማለቅበት የኃጢአት ሕይወት ይስማማዋል ማለት አይደለም። እግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ርኅራኄ የድካማችን ጭምብል አናድርግ። ቅዱስ ነው ለምንለው ለእግዚአብሔር መቀደስ ነው። እውነት ነው ለምንለው ለእግዚአብሔር መለየትን፣ ንጹህ ነው ለምንለው ለእግዚአብሔር ራስን አሳልፎ መስጠት መዘንጋት የለበት። ቅዱሱ ራሱ ለእኛ አሳልፎ ሲሰጥ ዓላማው እኛን መውደድ ብቻም ሳይሆን እኛን መቀደስን ጭምር መሆኑ መዘንጋት የለበት። ክርስትናችንን አቅም ከሚያሳጡ ነገሮች እግዚአብሔር ለእኛ የከፈለውን ዋጋ እንዲህ ባለ አለማስተዋል በትርጉማችን ነው። አዎ ኢየሱስ ክርስቶስ ለኃጢአተኛ ሞቷል። ለኃጢአተኛው ዓለም ራሱን አሳልፎ ሰጥቷል። ኃጢአትን የማይወደው እርሱ፣ እርኩሰት የማይስማማው እርሱ፣ መራራም ቢሆን ኃጢአት ሊያስከፍለው የሚገባውን ዋጋ በመክፈል ነው እኛን ያዳነን። ስለዚህ እግዚአብሔር የሚባለው ታላቅ አምላክ ስናስብ ከባዕድ አምልኮ ልምምድ በመጣንበት ህሊና በጭራሽ እግዚአብሔር መታሰብ የለበት። ጣዖታት እንዲህ ይመለካሉ፣ የዝሙት መስዋዕት የሚቀርብላቸዋል። ጣዖታት እንዲህ ይመለካሉ፣ በእርኩሰት የወደቁ ሰዎች ያመልኳቸዋል። ዛሬ በዓለም ላይ ራሱን ከፍ ከፍ እያደረገ ያለው የተረገመው ኃይል ዛሬ ከሰዎቹ ወይም ከሚያመልኩት ከሚቀበላቸው መስዋዕቶች አንዱ እስከ ግብረ ሰዶም የደረሰ ራስን አሳልፎ መስጠት እንደሆነ ይታወቃል። ቅዱሱ እኛን በመቀደስ እኛን በመንጻት በልጁ ደም የራሱ ሲያደርገን የረከሰው ደግሞ እኛን በማርከስና በማቆሸሽ ነው የሚያኖረው። ለዚህ የእግዚአብሔርን ምሕረት እንደ ጭምብል ሊያጠልቅ ይሞክራል ሰይጣን። ወገኖች የመረሳት የሌለበት እውነት እግዚአብሔር ፍቅር ነው፣ ለእኛ የከፈለው ዋጋ ማረጋገጫ ነው። ያ ብቻ አይደለም፣ እግዚአብሔር ደግሞ በጽድቅ የሚዳኝ አምላክ ነው፣ ኃጢአት የማይስማማው ቅዱስ ጌታ ነው። በእግዚአብሔር ምሕረት ታከል፣ በእግዚአብሔር ይቅርታ ታከል፣ በእግዚአብሔር በጎነት ታከል፣ ከኃጢአት እርኩሰት ያልወጣን ሰዎች ወገኖቼ ማስተዋል ይኖርብናል። እናውቀዋለን ወይ? ቅዱሱን ሕይወቱን ለእኛ የሰጠውን እናውቀዋለን ወይ? የኃጢአትን ዕዳ ሳያስከፍል ያልማረንን ጌታ እናውቀዋለን ወይ? ኃጢአትን በተመለከተ እግዚአብሔር ልጁን ሰውቷል። እግዚአብሔር ኃጢአት የማያውቀው ልጁን ስለ እኛ ኃጢአት አድርጎታል። ክርስቶስ ኃጢአተኛ ሆኖ አያውቅም፣ ግን ስለ እኛ ኃጢአት ሆኗል። እግዚአብሔር ኃጢአትን በሚያይበት ዓይን ልጁን ተመልክቶታል። መጥምቁ ዮሐንስ ወደ ዮርዳኖስ ወንዝ ለመጠመቅ የመጣውን ክርስቶስን ከርቀት እያየ እናንተ የማታውቁት በመካከላችሁ ቆሟል፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ በብሉይ ኪዳን ዘመን ለኃጢአት ማስተስረያ በሊቀ ካህኑ ፊት ቀንዱ ከነሐስ መሠዊያው ጋር ታስሮ እግሮቹ በመሠዊያው ላይ ተተብትበው በመታረድ ደሙ በውርጭ ይፈስ ከነበረው ደም ጋር የክርስቶስን ማንነት በማያያዝ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲለው እናያለን። ወገኖቼ እናስተውል። የእግዚአብሔር ቃል እንደሚያረጋግጥልን በብሉይ ኪዳን ዘመን ለኃጢአት ማስተስረያ የሚቀርብ የነበረው መስዋዕት ኃጢአተኛው ካመጣው በኋላ ካህኑ እጁን ይጭንበታል። የኃጢአተኛው ኃጢአት ወደ በጉ እንዲያልፍ ይጸልያል። የበጉ ቅዱስና እነሱ እንዲቆጠርለት ኃጢአተኛው የነሐሱ መሠዊያ አጠገብ ከቆመ በኋላ ንጹሑ በግ ዓይኑ እያየ ሲታረድ ይመለከታል። በነሐስ መሠዊያ በላይኛው ክፍል አልፎ በፍርግርጉ ብረት በኩል ወደ አሸዋው ሊወርድ ያለውን ደም ከታች የሚቀበለው ሊቀ ካህን ያንን ንጹሕ ደም ሲቀበል ኃጢአተኛው ቆሞ ይመለከታል። ከዛ በኋላ ይሄንን ደም በወርቅ የተያዘው ሊቀ ካህን እጁን ካናጻ በኋላ ወደ ውስጠኛው ክፍል ገብቶ
በስርየት መግደኛው ላይ በመርጨት ለዚህ ኃጢአተኛ የተከፈለ ዋጋ መሆኑን ያረጋግጣል። ይህንን የብሉይ ኪዳን የአምልኮ ስርዓት ያውቃል አገልጋዩ። ስለዚህ መድኃኒታችን ኢየሱስ ክርስቶስን እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲናገር፣ ያ በሸላቾቹ ፊት ዝም ብሎ ጸጉሩን እንደሚሸለት በግ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁ ራሱን ስለ ኃጢአታችን መስጠቱን በማስታወስ ለሕዝብ ኃጢአት ተመትቶ ከሕያዋን ምድር የተወገደው ጌታ እንዴት በደላችን እንዲሸከም መገለጡን በታላቅ አጽንኦት ያሳያል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት እንግዲህ ኃጢአት ከኛ የተንከባለለው ቀለል ባለ ዋጋ ስለ እግዚአብሔር ምሕረት ስናወራ እንዲህ ያለ ዋጋ ተከፍሎ ስለ መትረፍ ነው የምናወራ። እኛ ከኪሳችን ባወጣ ነው፣ ከላባችን በከፈል ነው፣ ጎንበስ ገና ብለን ባደረግነው የኔና የእናንተ የኃጢአተኛ መስዋዕት በሆነው ነገር ስለሚሆን ቀላል ነገር እያወራዋል። ወገኖቼ የእግዚአብሔርን ልጅ ደም ስለጠየቀው ነገር ነው እየተነጋገርን ያለ። እግዚአብሔር ኃጢአትን በተመለከተ ያለው ነገር ይሆን። ስለዚህ ኃጢአትን ቀጥቷል። ልጁን በመተው በልጁ ላይ ፍርድ በማስተላለፍ ኢየሱስ ክርስቶስ ሲሞት ዝም ብሎ በማየት እግዚአብሔር በበጉ ሞት ላይ እንደሚሳተፍ ሊቀ ካህን በኢየሱስ ክርስቶስ ሞት ጉዳይ የእግዚአብሔር እጅ እንዳለበት እናያለን። ጲላጦስ ልፈታህም ላስርህም ስልጣን አለኝ አትናገርም ሲለው ከላይ ባይሰጥህ ኖሮ በእኔ ላይ ስልጣን ባልኖረህም ነበር ነው ያለው ጌታ። አስቀድሜም ባነበብኩት በዮሐንስ 10 ላይ ባየነው የእግዚአብሔር ቃል ቁጥር 18 ላይ ይህችን ትእዛዝ ከአባቴ ተቀበልኩ ነው ያለው ጌታ። ስለዚህ ከአብ የተቀበለው ትእዛዝ ነው እንዲህ ባለው ሁኔታ ስለ ዓለም ኃጢአት ራስን አሳልፎ መስጠት። ወዶ በፍቅር የተቀበለው ትእዛዝ ነው። አባቱ ፈቃድ በራሱ ፈቃድ ወደዚህ ዓለም የመጣው መድኃኒታችን ኢየሱስ ክርስቶስ ያለመሞት ስልጣን እያለው የሞተው ጌታ መድኃኒታችን ኢየሱስ ክርስቶስ ይህን ትእዛዝ ከአባቴ ተቀበልኩ ሲል በክርስቶስ ሞት ጉዳይ የሥላሴ ምክር መኖሩን እናያለን። እዚህ ነው የዳንበት እውነት እንዴት ያለ ውድ ዋጋ እንደተከፈለበት ቅዱስ ጴጥሮስም የሚያረጋግጥልን። የተገዛ ነው ከአባቶች እንደሚወረስ በከንቱ ነገር እንደሚያልፍ በብርና በወርቅ አይደለም አለ። ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁና ነው ያለ። ደም ሳይፈስ ስርየት የለ። የኃጢአት ጉዳይ ቀለል ባለ ዋጋ የሚወራረድ አይደለም። ኃጢአትን ከላይ ማንከባለልን በተመለከተ፣ ከኃጢአት ማምለጥን በተመለከተ፣ የእግዚአብሔር መሆንን በተመለከተ፣ መቀደስን በተመለከተ ብዙ ሰው ከራሱ ነገር ጋር ያገናኙ ወይ ከሚሰግደው ስግደት ጋር ወይ ከሚጾመው ጾም ጋር ወይ ከሚመጸውተው ገንዘብ ጋር ወይ ደግሞ በተለያየ አጋጣሚና ሁኔታ ለብዙዎች ከሚቸረው ነገር ጋር ያገናኘዋል። እንዲህ አይነቱን ውድ ዋጋ የጠየቀ የመዳን እውነት ቀለል አድርጎ እሱ በሚያደርገው ነገር የሚያገኘው ይመስለዋል። ይሄ ወገኖቼ እግዚአብሔር ኃጢአትን በተመለከተ ያለውን አቋም አለመረዳት። እግዚአብሔር ፍቅር ብቻ አይደለም፣ እግዚአብሔር ዳኛም ጭምር ነው፣ በጽድቅም የሚፈርድ ጭምር ነው። እግዚአብሔር ባህሪው ያስገድደዋል፣ ኃጢአትን ይቀጣል። ሰዶምና ገሞራን በእሳት ያነደደው አምላክ ነው እግዚአብሔር። በኖህ ዘመን የነበረውን ትውልድ በውሃ ያጠፋው አምላክ ነው እግዚአብሔር። ነዳታንና አቤሮን ምድር ተሰንጥቃ እንድትውጣቸው ያደረገው እግዚአብሔር ነው እግዚአብሔር። ፈርዖንን ከነሰራዊቱ በኤርትራ ባህር ያሰጠመው አምላክ ነው እግዚአብሔር። ናቡከደነጾርን ከቤተ መንግሥቱ አውጥቶ ሳር ያስጋጠው ጌታ ነው እግዚአብሔር። በብሉይ ኪዳን ዘመን በሲናይ ተራራ ላይ ሲገለጥ ተራራው ባጤሰ ሞገስ
የተገለጠው ነው እግዚአብሔር።